በኮልፌ ኢንዱስትሪያል ኮሌጅ የሰራ ነው። በማኑፋክቸሪንግ ዲፓርትመንት የብሎኬት ማምረቻ ነው። ከሌላው ለየት የሚያደርገው እስካሁን የተሰሩ የብሎኬት ማምረቻዎች ከአስር በላይ አስር በታች ነበር የሚያመርቱት። እዚህ ጋር ግን የምናየው ምንድን ነው? በአንዴ አስር ማምረት ይችላል። ሌላው ደግሞ ፍጥነትም አለው። ኮስት ሚኒማይዝ እናደርጋለን። ኢንተርፕራይዞችም ይህን ፍላጎት አይተን የሰራ ነው። አዋጭም ነው። ከሞላ ጎደል ብዙ ነገር ግቢያችን ውስጥ ባለ ጥሬ ሀብትን የሰራ ነው። የጎደሉን አንዳንድ ነገሮችንም በተቻለ መጠን እያሟላን ያው ፋንክሽናሊቲ ለማድረግ አስ በብዛት ያው ኤሌክትሪካል ሲስተም እና ሜካኒካል ሲስተም አለው። ያው ሞተሮች አሉ፣ ጊር ሞተሮች አሉ፣ ቤልቶች አሉ፣ እንዲሁም ደግሞ የተለያዩ ሜታል ታይፖች አሉ። ራሳችን በራሳችን በግቢ ውስጥ ያሉ ሼፕ ማቴሪያሎች በራሳችን ነው ሁሉንም የሰራ ነው ማለት ነው። በአንዴ አስር ያው በሰዓት እስከ መቶ ማለት ነው ከዛም በላይ ማምረት እንችላለን። እዚህ ጋር ያው መጀመሪያ ጋር ፕሮዳክት እናስገባለን። ከዛ እዛ እናስገባና ሞልድ አድርጎ ብሉኬቱ እናወጣለን ማለት ነው። እዚህ ጋር ነው ብሉኬቶች ይመጣል። እስካሁን ድረስ የሚሰራው ኮንስትራክሽን ሴክተር ላይ እንትን ብሉኬት ለማምረት በማኑዋል ሲስተም ነው የሚሰራው። ይሄ ግን ልዩነቱ ምንድን ነው? ጥሬ ሀብቱን ካስገባን በኋላ ፕሮዳክቱን በአውቶማቲክ ሲስተም ነው የምናወጣው ማለት ነው። ያን የሰውን ኃይል ቀንስልናል ማለት ነው። የተሰራበት 198,524 ብር የተሰራበት ማለት ነው። ለሌሎች ለመሸደም 238,228 ብር። ለኢንተርፕራይዞችም ያው እንዲያመርቱት ድጋፍ እንሰጣለን እኛ ያው በኮሌጃችን በብረት ማኑፋክቸሪንግ በብረት ዘርፍ የተሰማሩ ኢንተርፕራይዞች ይህን እንዲያመርቱና ተጠቃሚ እንዲሆኑ ለሌሎች ኮንስትራክሽን ሴክተር ላይ ላሉ ባለሙያዎች ማለት ነው።